ተነስተልኝ የወቅታዊ አንድ ግብራችን ተጀመረ የዛሬው ኦክታይ አንድ መራግብራችን ወደ ሻሸመኔ ከተማ ያቀናል እንግዲህ ተመልካቾቻችን እንደሚታወቀው ጥር 14 ቀን 2015 ዓ.ም ህግ ወጥ የኤፒስቆፖሳት ሹመት ቀኑና ቤተክርስቲያን በጣሰ መልኩ መፈጸሙ ይታወሳል ይህንኑ ተከትሎ ደግሞ ይህንን አንቀበልም ባሉ የሻሸመኔ ኦርቶዶክሳውያን ላይ ጥር 27 ቀን 2015 ዓም ግድያና እንዲሁም ድብደባዎች እስርና የተለያዩ እንግልቶች መፈጸማቸው ይታወሳል ተመልካቻችን ይህንኑ በተመለከተ በሰፊው ዛሬ የምንቃኝ ይሆናል እንግዶች ጋብዘናል ይህንኑ ለመቃኘት ማለት ነው አብራችሁን ተሆኑ ዘንድ በአክብሮት እየጋበዝን ከሀፍታ ቆይታ በኋላ ተመልሰ እንገናኛለን በድጋሚ አብራችሁን ሆኖ። ተመልሰን ተገናኘን ተመልካቾቻችን እንግዲህ በአሁኑ ወቅት በሻሸመኔ ከተማ የሚኖሩ ኦርቶዶክሳውያን ያሉበትን አጠቃላይ ነባራዊ ሁኔታ እንቃኛለን እንዲሁም ደግሞ የሰማታቱን ቤተሰብ በተመሳሳይ ደግሞ ጉዳት ደርሶባቸው በህክምና ላይ ያሉ ኦርቶዶክሳዊያ በእስር ላይ ያሉትን ደግሞ በድጋፍ በተለያዩ ነገሮች ለመርዳት አብይ ኮሚቴም ተቋቁሟል ኮሚቴውምን እየሰራ ይገኛል ሀገረ ስብከት ውስጥ በምን አይነት ገጽታ ላይ ይገኛል የሚለውን ወደ እናንተ የምናደርስ ይሆናል ብዙ አባታችን ብራ ድረሰኝ በቅድሚያ ፍቃደኛ ስለሆኑ ከልብ ነው የምናመሰግነው ሁላችሁም እዚህ ስቱዲዮ ድረስ ስለተገኛችው ከልብ እናመሰግናለን ተመልካቾቻችን እንግዲህ ዛሬ በእንግድነት የጋበዝ ናቸው የምዕራብ አርሲ የሲዳማ የጌዲዮ የአማሮ እና የ ቡርጂ አህጉረ ስብከት ሊቀ አባስ ብዙ አባታችንን ብዙ አቡነ ዮሴፍ እንዲሁም ደግሞ የምዕራብ አርሲ ሀገር ስብከት ስራ አስኪያጅ እንዲቀህሩያን ቀሲስ ብርሃኑ ወልደ ዮሐንስ እንዲሁም በአዲስ አበባ ከኮሚቴዎቹ አባል የሆኑት መምር ዮሀንስ ወልዴ በሀዋሳ ከኮሚቴዎቹ አባል የሆኑት ዲያቆን አንተ ጌትነት ናቸው በድጋሚ አብራችሁን ትሆኑ ዘንድ በአክብሮት እየጋብዝን ብዙ አባታችን በቅድሚ ነው የሚመጣው እንደው ሻሸመኔ አሁን በምን አይነት ሁኔታ ላይ ይገኛል ይህንን ለተመልካቾቻችን ግልጽ ያድርጉልን በስም ወወልድ ወመንፈስ ቅዱስ አህዱ አምላክ በመጀመሪያ ይህንን በምራብ በአጠቃላይ በኢትዮጵያ ከፍተኛ የሆነ ችግር የፈጠረ ሁኔታ እንደተከሰተ ይታወቃል በመግቢያ ላይ አንድ የኤጲስቆጶሳት ህገ ወጥ የኤጲስቆጶሳ ሹመት የሚባለው መታረም አለበት ህገ ወጥ ሹመት ነው ያለበት እንጂ ኤጲስቆጶሳት ራሱ በህጋዊ መንገድ ሲሾም ነው ኤጲስቆጶሳት ራሱ ስኑን እንኳ መጥራት የሚያስፈልገው በዚህ ምክንያት በህገወጥ ወጥ ሾምን ሹመት በሚመስል ወይም ሾምን በማለት በኢትዮጵያ በተለይ በዚህ በኦሮሚያ ክልል ውስጥ ባለችው በኢትዮጵያ ኦርቶዶክስ ተቋም ላይ ከፍተኛ የሆነ ጥፋትና ውድመት የተከሰተበት ሁኔታ ነው በጣም በሚያሳዝን መልኩ ለተጠየቀው ጥያቄ ውሃማ በማያነሳ መልኩ ከፍተኛ የሆነ ችግር ከተፈጠረባቸው ደግሞ ዋነኛውና አንደኛው ምራባ ሩሲ ሀገረ ስብከት ሻሸመኒ ከተማና ሻሸመኒ ከተማ ነው በዋናነት እናሁን በአሁኑ ሁኔታ ላይ በምን ሁኔታ ነው ያለው የሚለውን ጥያቄ ለመመለስ ወደ ጥያቄው ለመሄድ ሻሸመኒ ላይ ከባድ የሆነ ችግር ነው ተፈጥሮ የነበረው በ27 ጥር 27 2015 ቅዳሜ ቀን ይህንኑ ህገወጥ ሹመት ተከትሎ ወደዚያ እንመጣለን የሚባል ነገር ከተሰማ ጊዜ ጀምሮ ህዝበ ክርስቲያኑ አይ የራሳችን የሆነ ተቋሟን ጠብቀን ነው ምንሰራው እንጂ ከተቋም ውጭ የሚመጣውን ነገር አስፈላጊ አይደለም በሚል ተቋውሞ ለማሰማት ቤተ ክርስቲያን ቅጽረ ግቢ ውስጥ በተሰበሰበ ህዝብ ላይ እንግዲህ የጥይት ድብደባ የዱላ ድብደባ ዱላው ደግሞ ባገኙት ነገር ላይ ቤተ ክርስቲያን የተሰበሰበን ህዝብ ውሃ እንዳይገባ አርጎ ምግብ እንዳይገባ አርጎ በረሃብ ሲቀጡ ብሎ ማታ ላይ ደግሞ በጥይት በዱላ ጭንቅላታቸውን እየተፈነከተ እየተከሰከሰ ያሉ ብዙዎቹ አሁን ብዙዎቹ ወደፊት የመኖር ተስፋቸው የመነመነ በውልቸር ላይ የመቀመጥ እድል ያላቸው ናቸው ብዙዎቹ በደረሰባቸው ጉዳት ብዙዎቹ ደግሞ ህይወታቸው አልፏል ቤተክርስቲያኑ እንዳልነበረ የሆነበት ሁኔታ ነው ያለው እና አሁን በአሁኑ ሁኔታ ላይ ምንድን ያለው ያልጠራ ነው አለ አለበት እና ይሄ ነው ብሎ ለመናገር ያስቸግራል ብዥታ አለበት ምክንያቱም ሀገረ ስብከቱም አገልግሎቱም ወደዚያ ሄዶ ሰውም እንደ ልቦ ለመንቀሳቀስ በፍርሃት ውስጥ ያለ ነው የታመሙትንም መጠየቅ አልተቻለም ለሞቱትም ልቅሶ መድረስ አልተቻለም እንዲሁም ደግሞ ህዝቡንም ማጽናናት አልተቻለም ስራም ደግሞ የሀገረ ስብከት ሰራተኞች ገብተው ስራ ያልጀመሩበት ሁኔታ ነው ያለው እንግዲህ እንደሰማችሁት ባለፈው ከጠቅላይ ሚኒስትሩ ጋር አስር ስምምነቶች ተደርገዋል ያ ስምምነት መሬት ላይ መውረድ አለበት የታሰሩ መፈታት አለባቸው ህዝቡ ምዶ መጠየቅ አለበት ማጽናናት አለበት እና አሁን በምን ሁኔታ ላይ ነው ያለው እኔ በምረዳው ልክ በፍርሃት በጭንቀት ህክምና እንኳ ህደው እራሳቸውን ማስተናገር በማይችሉበት ሁኔታ የሞቱ ሰዎች በአግባቡ መጽናናት ያልቻሉበት በእንደዚህ አይነት ሁኔታ በእንዲህ አይነት ድባብ ላይ ነው ያለው እንደው አባታችን ወደ እርሶ ልምጣ የምዕራብ አርሲ ሀገር ስብከት ስራ አስኪያጅ ነት ና ምናልባት ወደ 2012 መለስ ስንል የአርቲስት አጫለው ሁንዴሳ ግድያ ተከትሎ ሻሸ ደግሞ በርካታ ኦርቶዶክሳዊያን ነው ግድያ የተፈጸመባቸው ከቤት ንብረታቸው የተፈናቀሉ ለስደት የተዳረጉትን እንግዲህ ቤት ቅጠራቸው ነው የምንለው እና አሁን ደግሞ ጥር 27 ቀን በተመሳሳይ ቅዱስ ቤተክርስቲያንን አናስደፍርም ብለው ነው እነሱ በርግጥ ሰማትነት የተቀበሉት እና ተደጋጋሚ ጊዜ የሻሸመን ምእመን ላይ እንደዚህ አይነት ጥቃት ለመድረስ እንደው እንደ ምንድን ምንድነው ብለው ያስባሉ በስማህ ወወል ወመንፈስ ቅዱስ አዶ አምላክ አሜን የብፁነታቸው ብራኬ በሁላችን ላይ ይደርብን እያልኩኝ እናንተም ስለ ቤተክርስቲያን ተጠባጭው ተጨንቃችሁ ይህንን ጥያቄ ስላ ቀረባችሁ እያመሰገንኩኝ ምራብ አርሲ ሀገር ስብከት ከመጀመሪያው ጀምሮ በ2011 በቅዱስ ሲኖዶስ መልካም ፍቃድ የተመሰረተ ሲሆን ምራብ አርሲ ሀገር ስብከት የተመሰረተ ከሶስት አይጉር ስብከት ነው ከምስራቅ ሸዋ ከአርሲ አሰላ ሀገር ስብከት ከባሌ ሀገር ስብከት የተቀነሱ ወረዳዎች አሉና ለመጀመሪያ ጊዜ በዚህ የሀገር ስብከት ሲዋቀር የተመደቡት ብዙ አቡነ ሄኖክ ናቸው እኔም ከወለጋ መጥቼ ዛው ስራ የጀመርኩት በ2011 ወራ ያካቲት ላይ ነውእና ከመጀመሪያ ጀምሮ ያለውን ያው ከሞላ ጎደል አቃለው በ2012 ጥቅምት 12 በኮፈልና በዶዶላ ብዙ ክርስቲያኖች ተገልለዋል በኮፈሌ በተለይ አቶ ታምራት የሚባሉ ስፓልት ላይ ተጎትተው አስከሬ ናቸው በጣም በአሰቃቂ ሁኔታ ነው ከዛ ከተማ ወጥተው በዚህ በናዝሬት ቀብሩ የተከናወነው ና ለመቅበር እንኳን ለማጽናናት ሀገረ ስብከቱም ወደዚህ ወደ ናዝሬት መጥቶ ነው ስንመለስ ከኋላችን የሚከታተሉ ወጣቶች ነበሩ ዘዋይ ሀመረብራን ቅዱስ ገብርኤል ገብተን ነው የተረፍ ነው በዛው በ2012 ያው ጥቅም 23 በወንድማችን በሀጫሉ ሁንዴሳ ሞት ምክንያት ብዙ ሀብት ንብረት የወደመባቸው አሁንም በኮሚቴ ከኛ ጋር እየሰሩ አቶ ዮሐንስ ወልዴ አሉ ሌሎችም ይኖራሉና ወደ መቶ 12 ቤቶችን በቆሬ በጉቺ በኮፈሌ አሰርተናል ሚመናን ወደ ቤታቸው እንዲመለሱ አድርገናል በወቅቱ በነበረው ግጭት ሁለተኛ ግጭት እንዳይመለስ ከመንግስት አካላትም ከአባ ገዳዎችም ጋር የመጨረሻ የአንድና በቃ የመጨረሻ ነው ተብለው ተፈራሪ ነበረ በዚህ አሁን 2015 ዓ በወረሃ በወራሀጥር ጥር 14 በተደረገው ሹመት ህገ ወጥ ሹመት እኛ ህገ ወጥ ሹመት የምንለው በዚህ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ነገር ግን ሁሉ በአግባብና በስርዓት ይሁን ይላል ያለ ስርዓት የሆነውን ነገር ደግሞ ቅዱስ ሲኖዶሱ የሚወስኑን ውሳኔ ሁሉ ተግባራዊ እናደርጋለን በማለት በቀን 16 በደብረ አስቦ አቡነ ተክላይማኖት ቤተክርስቲያን አዳራሽ ከፍተኛ የመንግስት ባለስልጣናት ባሉበት የአቋም መግለጫ አውጥተት እነሱም ከኛ ጋር ከእናንተ ጋር እንሆናለን ቅዱስ ሲኖዶስ የሚወስኑን ውሳኔ ፈጽሜን እናስፈጽማለን ቤተክርስቲያናችሁን ጠብቁ እኛም እንጠብቃለን በማለት ቃል ገብቶልን የነበሩ ሲሆን በመስማማት ብፁነታቸው ጥምቀት ጋር ነው ያሳለፉት ብፁ አቡነ ዮሴፍ በምራበርሲ የሚመራው በቅዱስ ሲኖዶስ መልካም ፍቃድ በአሁኑ ሰዓት በብፁ አቡነ ዮሴፍ ነው የመንግስት አካላት ንግግር አድርገው በጣም እጅና ጋምቶ ሆነ ስራ እየሰራን በነበርንበት ወቅት ነው ይሄ ነገር የተከሰተውእና አብዛኛው ክርስቲያን ከቤት አሁንም ተፈናቅሎ ይገኛሉ እንደ ኦርቶዶክሳውያን ላይ እንዲሁም እዛ ባለችው ቅዱስ ቤተክርስቲያናችን ላይ በመዋቅር ደረጃ አሁን እንግዲህ በመዋቅር ደረጃ ነው ቤተክርስቲያን ላይ እየተሰራባት የሚገኘውእና እና በመዋቅር ደረጃ ቤተክርስቲያን የበታችን እንድትሆን ልጆቿን ስነልቦና የመጉዳት ስራ ይሰራል አዎ እንሰማለን አንዳንድ ጊዜ በንግድ አለምም ያሉት በራፋቸው እየታሸገ በተለያየ ሰዓት ሌላው ከሚከፍሎ በላይ በማስከፈል በጣም ተስፋ ቁርጦ እንዲወጡ የሚደረግ ነገር አለ ይናገራሉ ሀገረ ስብከታችን መጥተው ሄደን ደግሞ ቀንሱ ጨምሩ ለማለት እኛም ደግሞ በመንግስት ጣልቀ መግባት ስለሌለብን ብቻ እግዚአብሔር ያስችላችሁ በማለት ያው ጸሎት እያደረግንላቸው ዝምንላለን ያሙኔ አንድ ሱቅ የተቃጠለበት ሁለት አድርገው አንድ ሆቴል የተቃጠለበት ሶስት አረት አድርገው በሞራል ገና እያገገሙ ባሉበት ሰዓት ነው ይሄ ነገር የተፈጠረው በቁሱል ላይ ቁሱል ነው ተጨመረባቸው የመጀመሪያ ቁሱል ሳይደርቅ እንደገና የማመርቀዝ ነገር ነው የሚታየው እና ምን እንደሆነ እኛ ይሄ ነው ብለን እንደነገርኩሽ መግለጽ አልችልም እግዚአብሔር የሰማይ አምላክ ይሻሸመነን ነገር ይፍታ ከማለት ውጪ ምንም ነው ነገር የለም እዛው ከባቢ ያደኩ ሰው ነኝ ኦሮምኛ ቋንቋ በደንብ ነው የምናገረው ገጠር ስንሄድ በኦሮምኛ እንሰብካለን ከተማ በአማርኛ እናስተምራለን ቋንቋን ሽፋን ያደረገ እንደዚህ ያለ ነገር ለመጀመሪያ ጊዜ ነው ባልል ሶስት ጊዜ ነው ሻሸመኔ ላይ እየተደረገ ያለው አሁንም ቢሮችን በፖሊስ ነው እየተጠበቀ ያለው ቢሮችን የቤተክነት እንጂ ቤተ መንግስት አይደለም ፖሊስ ቤተ መንግስት መጠበቅ ይችላል ቤተ ክነት ደግሞ ቤተ ክነት ራሷን የቻለች ናትና ምን እንደሆነ ያናቅም መመራ ከላይ ነው እየወረደልን ከላይ መመራ እስከሚመጣ ድረስ ከቢሮ በራፍ ዞር በማለት የጥበቃ ኃይሎች እየጠበቁ ይገኛሉ መልካም እንደው ብዙ አባታችን ምናልባት መረጃው ካሉትና በወቅቱ ደግሞ እዛው ላይ ከሆኑ ብዬ ነው ጥያቄ ወደ እርሱ ማምጣው ህገወጡን ሹመት ምእመናኑ አንቀበልም ብሎ ባለሳሳት ጥር 25 እና 26 ይመስለኛል እና ከመንግስት የጸጥታ አካላት ሆነ አጠቃላይ ከመንግስት እዛ ባለው አመራር ጋር ውይይት ነበረ የአካባቢው ምእመናንን አባቶቻችን እንደዚሁ በተመሳሳይ እና በወቅቱ ያው አባታችን እንደተናገሩት ጥሩ ምላሽ ነበረ ነገር ግን በ ሰባት የተፈጠረው ደግሞ በተለይ ከ ሰባት ከሌሊት ጀምሮ ነው ምእምናን ላይ የተለያዩ ጥቃቶች ሲደርሱ የነበሩት ቅዱስ ቤተክርስቲያናች ላይ የተለያዩ ጥቃቶች ሲደርሱ የነበሩት ና እንደው ምንቀየረው የሚለውን ነገር እናንሳሲ ለተመልካቾችም ግልጽ ለማድረግ ያህል እኮ ግልጽ ነው ምንድነው አሁን ይሄ ሊቀሮያን እንዳሉት እንደዚህ አይነት ሹመት ተካሄደ ህገወጥ የሆነ ሹመት ተካሄደ ሹመቱ ከመካሄድ በፊት በነገራችን ላይ እንደሰማን ይሄ ነገር ቤተ ክርስቲያንን ብቻ ሳይሆን አገርንም ዋጋ ያስከፍላል አቁሙ ብለን የደወልንላቸው ባለስልጣኖች አሉ ቴክስት ያደረግንላቸው ባለስልጣኖች አሉ ገና ከመሾማቸው በፊት ያንንም አይተው መልስ አልሰጡም ያንንም አይተው ማቆም አልቻሉም ምንድነው ከዚያ በኋላ ከሆነ በኋላ እንግዲህ እንደሆነው ነው የሆነው ለመናገር ለማናገር ቤተክርስቲያኑን ከፈለ የብዙ ሰዎችን ህይወት ቀጠፈ ሀብት ንብረት አወደመ መመናንን አስለቀሰ ጥቁር አስለበሰ ትንሽ ትልቁን በጣም በሀዘን ውስጥ የጣለ ነገር ነው የተፈተነ እነሱም ራሳቸው ተፈተኑበት ና እና ከመጀመሪያው ከንቁላሉ የሚባል ነገር ሰው ኢንፎርሜሽን ሲሰጠው ሰው ቀድሞ ሲጠቆም መቼም እንደዚህ ሊደርስ ይችላል ተብሎ ማስቆም የነበረባቸው የመንግስት አካላት ነበር ምንድነው አሁን ከዚያን ጊዜ ጀምሮ እነዚህ ሰዎች ይህንን ክንውን ካከናወን ካሉ በኋላ የመጀመሪያው የሆነው እነዚህን ተሾሙ የተሾሙ የተባሉትን ሰዎች ይዘዋቸው በፊት በኋላ እየታጀቡ በመንግስት አካላት እጀባ ነው የገቡት መንግስት ነው ይህንን ይችን የሰራ ተውነ ለመናገር ምንም ሌላ እንትን አደለ ንሳቢ ገባ ይሻለዋል እንጂ እንዲህ ነው እንዲህ ነው ማለት አያስፈልግም የመንግስት ስራ ነው ምክንያቱም በኋላ ያጅባል በፊት ያሳጅባል አገረ ስብከት ያሰብራል ቤተ ክርስቲያን የተጠለለውን ህዝብ አልሰማው ካሉ በዱላም ቢሆን በምንም ቢሆን ያጸዳል እነዚህን ንሶች ያስገባል ይሄ ማለት የመንግስት መንግስት ያወቀ ነው ይህን የሚሰራው መጀመሪያም ላይ ጥቆም አድርገናል የሚሰማም ጠፋ ይሄ ሲሆን ደግሞ እንደገና ደግሞ ሻሸመኒ ላይ ሊመጡ ነው ሲባል ለባለስልጣኖች ይቀርባሉ ለሚባሉ ሰዎች ረ ይሄ ነገር አደጋ ይፈጥራል ረ ይሄ ነገር መጥፎ ነገር ነው አስቁሙት በቴክስትም የደወልንም ስልካቸውን ያነሱም እንደገና ደግሞ በሚዲያ ሚዲያ እንግዲህ አለርት ነው ሚዲያ ነው ያን ሁሉ እየሰሙ ወደ የሚሄደውን ነገር ማስቆም አልቻሉ እንዳውም ይባዝ ተብሎ ቤተ ክርስቲያን የተሰበሰበውን ህዝብ እንደዚህ ነው ያደር እነዚያ ሰዎች ሻሸመን ላይ ያሉት የዞኑ ባለስልጣናት ከሀገረ ስብከቱ ጋራ ከአድባራት ገዳማት አስተዳዳሪዎች ጋራ ከሰበካ ጉባኤዎች ጋራ ከወጣቱ ጋር አዳራሽ ተሰብስበው የጋራ አቋም ይዘው መግለጫ አውጥተው ቤተ ክርስቲያናችሁን ጠብቁ እንጠብቃለን ጎናችሁነን እንረዳችኋለን በሚል ተስማምተውን ሄዱ ኦቨርናይትን የተቀየሩት ለምን ቢባል ትእዛዝ ደርሷቸዋል ታስፈጽማልህ ታስፈጽማልህ የሚባል ትዛዝ ደርሶቸዋል እዚያ ቤተ ክርስቲያን የተሰበሰበውን ህዝ አጽዳ አጽዳ ቢፈልግ ባስለቃስ ጭስ ቢፈልግ በጥይት ቢፈልግ በዱላ ቀጥቅጣህ ጽዳተ ይህን የምናውቀው ለምንድ ይህን የምንልበት ልክ ይህንን ህዝቡን ቀጥቅጠው እንደ ኩንታል እኮ ነው የወረወሩስ መኪና ሲቀርብ እኮ እንደ ድንች እኮ እየወረወሩ መኪና ላይ የሚጭኗቸው እዚያ ያሉ ሰዎች ሲናገሩት እንደ ድንች እንደዚህ እንደ ኩንታል እዚያ የመጣው ህዝብ እነሱ ሳይሆን ማታውኑ 27 ማታ ላይ ባይሲዙና በአውቶብስ ተጭኖ የሌላ ወጣት መቶን የፈሰሰበት የደበደባቸውም የገደላቸውም ያ ነው አናት አናታቸውን ቅድም አንስተውታል እዚህ አገልጋይ የነበረ ካህን እጁ ተሰብሯል እግሩ ተሰብሯል ጭንቅላቱ ተከስክሷል ሲመጣ ነፍሱን አያውቅም እንዲ እየተንቀጠቀጠ ነው እንዲህ አልጋ ላይ ሲተኛ ይወራጫል እየተወራጨ ስላስቸገራቸው እጁን እንትኑ ጋር አስረውታል እጁን ሁለት እጁን የሆነ እዚህ ጋር ዳርዳሩ ላይ አስረውታ ለግሩም ታስሯል እየተወራጨ ስራች ወዲያው ሞተ ወዲያው ሞተ ሰውየው ካህኑ እና ይሄ ነው ይሄ የሆነው ለምን ተለወጡ ለምን ሀገረ ስብከቱ ጋር በነበረው ቃል አልሰሩም ይሄ ሆን ተብሎ በአላማ በቅድ የተሰራ ነው ብዙ ዋጋም ደግሞ አስከፈለ በጣም ብዙ ዋጋ ሌላው ደግሞ በጣም ጥቁር የሆነ ጥቁርና ጥቁር ታሪክ ነው ጥሎ ያለፈ እስከ መቻውም የማይረሳ የሞቱትንም ልጆቻቸውን ልጆቻችንን አንረሳቸውም በሰማይትነት ብቻ ስንክሳር እንዲጻፍላቸው ሁሉ እንዲዘከሩ እናደረጋለን በጥር 24 በጥር 27 ቀን ያረፉ እንዲ ያረፉ እየተባለ በስንክሳር ሁልጊዜ በየቤተ ክርስቲያኑ ላይ እንዲነገር እንዲተረክ የሚሆን ነገር እንሰራል በአንችል እነዚህን ሰዎች ስማቸውን የሚያዘክርና በስማቸው ደግሞ የሆነ ነገር ይደረጋል ምክንያቱም ለሃይማኖታቸው ለቤተ ክርስቲያናቸው የሞቱት ምናልባት መረጃዎቹት ላይ ካለ እንደው ምን ያህል ኦርቶዶክሳውያን ተገለዋል 14 ብቻ ናቸው ወይ በወቅቱ ሲወጣ የነበረው እስከ 30 የሚሆኑ ኦርቶዶክሳውያን እንደተገደሉ ነበር እንግዲህ ሆስፒታል ሀዋሳ ላይ ብቻ የሚገኙት የሚገኙ 210 ናቸው ብሎኛል አባታችን በዚህ ነው ብቻ ነው ወይ ምክንያቱም ጉዳቱ ከፍተኛ ስለሆነ ነወይስ ገና እየተጣራ ያለ ነገር ነው በአዋሳ እንግዲህ በጣም የሚያሳዝነው ሻሸመኒ ላይ እጃቸው ተሰብሮ እግራቸው ተሰብሮ ቤታቸው ተቀምጠው የሚያለቅሱ ነበሩ ሲወጡን እያዛል እንታሰራለን ብለው ተነቁስላቸው የሚያሰሯቸው ሰዎች አሉ እግሩን ሰብሮ እግሩ ደም እየፈሰሰው እስር ቤት ያስቀምጧቸው ሰዎች ሁሉ አሉ ጭካኔያቸው ይሄን ያህል ነው እነዚህ ሰዎች ግን እነዚህን እዚህ ያሉ ልጆች አሉ አዋሳ ያሉ ልጆች አሉ እውነት ለመናገር የዋሳ ህዝብ እግዚአብሔር ባርከው እየተጠያየቀ ቤት ከቤት ኑቶሎ እየተባለ እየተደዋወሉ እዚህም አዲስ አበባ ያሉ የሻሸመኒ ተወላጅ የሆኑ ልጆች አሉ እየተጠያየቁ ከየቤቱ ተደብቆ ያለውን ወደ ዋሳ እንኳ እየሄደ ህክምና እንዲያደርግ እንዲያገኝ የተደረገበት ሁኔታ ነው እዚያ የለም እዚያ መድኃኒት እንኳ እንደማይሰጧቸው ነው የነበረው መረጃ በወቅቱ ሰዎችን እራሱ እዚያ የሞተው አይታወቅም ሆስፒታል ውስጥ በወቅቱ እናትም ሆስፒታል ህዳ በምጠይቅበት ጊዜ አባት ልጁን ልጠይቅበት በሚሄድበት ጊዜ እዚያው ይታሰር ነበረ እዚያው ይቀር ነበረ እና ይሄ ሁሉ ግፍ ተፈጽሞ በሻሸመኒ ማን ነው በዋሳ ላይ የተራው እንዲሁ ከየቤቱም በተለያየ መንገድም ህደው የታከሙትና የዋሳ ህዝብ ያሳከማቸው ጊዜውንም ጉልበቱንም እየጠየቀ እውነት ለመናገር ምግብና እንትን ሳይሆን ሰዎች ሰው ይናፍቃቸዋል እያለ እየሄደ ጠይቋቸዋል ገንዘብን በማዋጣት እና ቅድም እንዳልሽው እዚያ ላይ የተዘረዘሩት ያሉት አሁን አዋሳ የታከሙት ወደ መቶ አስር ናቸው ዝም ብሎ ከመና አይደለም ይሄ ቢያንስ እጁ የተሰበረ ሌላ ነገር ቀላል የሚባለው ነገር እጁ የተሰበረ ነው ወይግሩ የተሰበረ ነው ወይ እጁ የተሰበረ ሁለት መቶ አስሩ ጤነኝ አደለ ቀላል የሚባለው ነገር ወይ እጁ ተሰብሯል ወይ እግሩ ተሰብሯል ወይ አካላቱ የሆነ ነገር ላይ ተቀዷል እንደዚህ የሆኑ ሰዎች ናቸው በዚያ በአዋሳም ታከመው ሁለት መቶ አስር የሆኑት በሻሸመኒ ያለውን ገና የምናየው ነው ገና እኔ አሁን ይሄ ቁጥሩም ገና ሻሸመኒ ላይ የሞቱትን ገና እንትን አላልንም በደንብ አልተጣራም አሁን እንዳለ ቁጥራቸው አሁን ያሉት እንደው ሰው ያያቸው መቃብራቸው የተቀበሩ ምን ያሉ በእያገሩ ሙተው በእያገሩ ይዛችሁ ሄዱ እየተባሉ ወደ ጉራጌ ይሄዳሉ ወደ ውላይታ ይሄዳሉ ወደ ሌላም ሀገር ይሄዳሉ ለቀን ስራ ብለው መተው ለቀን ስራ ብለው ሻሸመን ይመተው የቀን ስራ እየሰሩ እዚያው ሙተው ይቀሩም አሉ እነዚህ ሰዎች የት እንደገቡ አይታወቅም እና ገና ይሄ ሰብአዊ መብትም ሰማዊ መብት ኮሚሽንም ወርዶ የሚያጣራው ነው የመንግስት አካላትም ወርዶ የሚያጣራው ነው ጠቅላይ ቤተ ክነቱም በመዋቀር ወርዶ የሚያጣራው ነው የሻሸመኒ እንዲ በቀላሉ ብዙ ያልደረስንባቸው የተደበቁ ያልወጡ አሉ ግን ይሄን እጃችን ላይ ያለው ነገር እዚህ አዋሳ ላይ ስማቸው ከሌ ከሌ ተብለው ቴትን የመጣህ ተዚህ ነው ኢንተርቪው ሲደረጉ እንኳ ኢንተርቪው እኮ አይሰጡ እዚያ ሻሸመኒ ማን አዋሳ የተኙት ሆስፒታል ቤተሰቦቻችንን ይገሉብናል በጣም እኮ ልብ የሚሰብር እንዴት ሆነ ነው ቆስ ምንድን ነው ምን ሆነሀል እስኪ ኢንተርቪው እናድርገ የደረሰብህ በምንድን ነው ሲል እኔ ቤተሰቤን ደሞን የንትን ሲያው ቤተሰቦችን ትን ያደርጉብኝ እኔ ሰው እንደዚህ እንዳውሬ ይሳላል እንዴ ማለት እኮ ህዝብን የሚመራ ለህዝብ አርያ የሚሆን ትትናም የሚሆን እኔ በጣም የሚገርመኝ እነዚህ ሰዎች ቤተሰብ ይላቸውም ቤተሰብ ልጆች የላቸውም ወይ ወንድ ምህት የላቸውም ወይ ከህብረተሰቡ ጋር አይደለም የሚኖሩ ሰውን እንዳወር አይቶ እንዳወር አይቶ መቀጥቀጥ ምን ማለት ነው እና ይሄ ወደ ነጡ ልምጣና እነዚህ ሰዎች የተቀየሩበት ሁኔታ ተላይም ትዛዝ ተሰጥቷቸኋል ሌላውም ደግሞ በቃ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያለዋን ገጽታ ማደብዘዝ መሻር እኛ በምንላት መንገድ በሳልናት መንገድ ቀጥቅጠን መስራት አለብን አይነት ነገር የተካሄደም ይመስላል ይቀሪያን ወደ እርሶ ልምጣ እንግዲህ የሞቱትን ኦርቶዶክሳውያን በየቤተሰቦቻቸው ቤት ሄዶ እግዚአብሔር ያጽናችሁ ማለት እንግዲህ በእኛ በሀገር የተለመደ ነው ነገር ግን የማጽናናት ስራ አለመሰራቱ እንዲሁም ደግሞ የታመሙትን እንኳን በቅጡ አልተጠየቁም እና እንደው ምክንያቱ ምንድን ነው አሁንም ተጽዕኖዎች አሉ ወይ አዎ ጠቅላላ ኢትዮጵያ ውስጥ ያሉት ስራ አስኪያጆች በቀን 22 ገብተን እንድናድር መመራ ከዚህ ከጠቅላይ ቤት በ22 ነው ከሻሸመን በ27 ም ነበርኩም መጥቼ እዚህ ይፈለጋሉ ሰምቼ ዋና ጻፊ መምር ሰለሞን ዘገየ ያግረስብ ስብከቱ ህዝብ ግንኙነት ክፍል ትፈለጋላችሁ የሚል ኢንፎርሜሽን ስለደረሰ እንዴት አድርጌን ነው በየሰው ቤት ደን እንምናጽናን ነው አሁን እየተጠበቀን ያለ ነው የሃይማኖት አባቶች አባገዳዎች ከመንግስትም ጭምር የደንነት ሁኔታም ሲጋትም ስላለ ጥበቃ ካላደረገልን እንዴት ነው ሆነን ነው እንምናጽናናቸው እንዴት ወደ ቤታችን አልተመለስንም ከ22 ነው ወጣሁት እዚህ ነኝ እና እንዴት ነው ነው ሄደን እንምናጽናና ሰላም ሲኖር ነው ሰውን መጠየቅ የሚቻለው ይህንን ይመስላል እሳቸው ግን ብዙ አቡነ ዮሴፍ ከአንድም ሁለት ጊዜ ሆስፒታል ድረስ ሄደው የተጎዱትን አጽናንተዋል እርዳታም ሻሸመን ያሉትን ብሎክ ተደርገናል እንዴት ሆነ ነው የምንሄደው። ምን ከጠቅላይ ሚኒስቴሩ ተዛዝ ወደታች ወርዶ ተዛዝ ከደረሳችሁ ያው የታሰሩትንም እንደሚፈቱ እየተናገሩ ስለሆነ ጉዳዩ አሁን የመንግስት ነው መንግስት ጣልቃ ገብቶ ይህንን ነገር ማስተካከል አለበት እንጂ በእኛ አቅም የምሆን ነገር መስሎ አልታየኝም ይሄንን ይመስላል ምህር ወደ እርሶ ልምጣ እንዳው በዋናነት የሞቱትን ወይም ደግሞ ሰማትስነት የተቀበሉትን ወገኖቻችንን ኦርቶዶክሳውያንን ለመደገፍ የታመሙትንም የሚጽናኑበት የሚጠየቁበት እንግዲህ ራሱ የሆነ አብይ ኮሚቴ ተቋቁሟል እና በአዲስ አበባ በሻሸመን እና በዋሳ እርሶም የአዲስ አበባው ኮሚቴ አባል ነውትና እንዳው ኮሚቴው ከተቋቋመ በኋላ ምን እየሰራ ይገኛል በተለይ አዲስ አበባው ተቀዳሚ ተጓር ምን ይመስላል የሚለውን ለተመልካቾቻችን ግልጽ ያደርጉልን በጥሩ መነቃቃት ውስጥ ነው ያለ ነው በቀጣይ ባሉት ጥቂት ቀናቶች ውስጥ ጥሩ ቅስቀሳ ከተደረገ የችግሩንም መጠን ያህል ባይሆንም ከፍተኛ የሆነ ድጋፍ ማሰባሰብ እንችላለን ብለን እናምናለን አሁንኛ የመጀመሪያ ስራ ያደረግነው ነገር ምንድን ነው የችግሩን መጠን ማወቅ በጥናትም መልክ እንደተባለው አሁን ሻሸመኔ ውስጥ የሚገኘው መረጃ በጣም ውስን ነው ውስን ነው መረጃ ሰዎች በበቂ ሁኔታ መረጃ እየሰጡ አይደለም አቅም ያላቸው ብቻ ነው ሄደውም እየታከሟል አቅም የሌላቸው ማሾቹ ተደብቀው በየቤታቸው ነው ያሉት ስለዚህ የመጀመሪያ ስራችን መረጃ ማሰባሰብ ነው እንደተባለው አሁን በመረጃ ደረጃ ምን ያህል ታካሚዎች እንዳሉ ታውቋል ምን ያህል ገንዘብ እንደሚያስፈልጋቸው ግምታዊ ሂሳብ ወጥቷል አሁን ባለን መረጃ እኛ ከመቶ 50 ሚሊዮን ብር በላይ እስከ 200 ሚሊዮን ብር ሊጨርስ ይችላል ብለን እናስባለን እነዚህ ሰዎች በህይወት መስዋዕትነት ሰጥተዋል በአካል ጎደሎ ሆነዋል አእምሯቸው ተጎድቷል በቀጣይ ስነ ልቦናቸው ተጎድቷል ራሳቸው ማቋቋም ያስፈልጋል እንደው የሚመጠንም ባይሆን የተወሰነ ነገር መውላቸው የሚደግፍ ነገር ያስፈልጋል ኦርቶዶክስ ቤተክርስቲያን ደግሞ ብዙ ልጆች አሏት ብዙ ሚሊየን የሚቆጠሩ ልጆች አሏት እኚህ ልጆቿ ደግሞ በዚህ ጊዜ ካልደረሱ መቼ ሊደርሱ ይችላሉ ለእነዚህ ሰዎች የሚደረገው መስዋዕትነት የሚደረገው የፋይናንስና የቁሳቁስ ድጋፍ ለሌላው ለቀጣዩም ሞራል ነው የሚሆነው ልካ ለቤተ ክርስቲያኔ መስዋዕት በሆን ይሄ ሁሉ ወገን አለኝ ስለዚህ እንኳን ሆንኩ ብሎ ሌላውም ደግሞ ሊነቃቃ የሚችልበት ሁኔታ ሊፈጠር ስለሚችል ክስተቱን እንደ ሻሸመኔ ወይ እንደ ምዕራብ አረሲ ብቻ ማየት ያለብን አይመስለኝም ክስተቱን እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ማየት ያለብን ምክንያቱም የሻሸመኔ መስዋዕትነት ነው ይህን ችግር አሁንም ቢሆን በተወሰነ ደረጃ መንግስት ልዩ ትኩረት ሰጥቶት እንዲገታ ያደረገው ስለዚህ መስዋዕትነቱን ለከፈሉት ሰዎች ደግሞ ሌላው ከሰላሙ ያተረፈው አካል ደግሞ በገንዘቡ በቁሳቁሱ በእውቀቱ መረባረብ አለበት ሁላችንም ለዚህ ደግሞ ቀናይ መሆን አለብን ቀናይ መሆናችን ለእምነታችን ነው ይሄ ምንም ፖለቲካ አይደለም ከፖለቲካ ጋር ምንም ያያይዘው ነገር የለም እምነት ማለት አንድ ሰው በአእምሮ ውስጥ የሚያስበው ነገር ነው ሰው በአእምሮ ውስጥ የሚያስበውን ነገር እንዲህ እንዳታስብ ማለት አይቻልም አሁን እየታየ ያለው ነገር በጣም የሚዘገንን ነው እንዲህ እንዳታስብ እንዴት ይባላል አንድ እንዲህ እንዳታመልክ እንዴት ይባላል እና በፈለገው መንገድ የማምለክ ነፃነቱ መከበር አለበት እና ከዚህ አኳያ ይሄ ወቅት ምናልባት ኦርቶዶክስ አማኞችን የሚያሰባስበን ወቅት ነው ብዬ አምናለሁኝ በብዙ ችግሮች ውስጥ ነው ያለፈው በተለይ የሻሸመኔ ከተማ በጣም ብዙ ችግሮችን አልፏል አሁን ደግሞ ሊጽናና ይገባዋል ሌሎቻችን ደግሞ አይዞ ልንለው ይገባል ከጎኑ ልንቆም ይገባል አመሰግናለሁ መልካም ወደ ዲያቆን እርሶ እርሶም የሀዋሳው የኮሚቴ አባል አንዱ እንደው በሐዋሳ ላይ እንቅስቃሴው ምን ይመስላል ተጀምሯል ወይ እግዚአብሔር ስትልኝ እውነት ነው በሐዋሳ ያው እንቅስቃሴዎች የተጀመሩት ወዲያውኑ ነው እንቅስቃሴ የተጀመረው ችግሩ ከተከሰተ በኋላ በብፁ አባታችን በአሁኑ ዮሴፍ መሪነት አዋሳ የነበረው ምእመን እርስ በርሱ ተነጋግሮ ተጠራርቶ የቤተክርስቲያን ደረጃ ወዲያውኑ እነዚህን ወንድሞቻችንን ለማገዝ በአውደ ምህረት ብቻ ስምንቶ ሽብር ብር ነው የተሰበሰበው ከዛ በኋላ ብጹ አባታችን ፈቅደው በሀገረ ስብከቱ አማካኝነት ቀጥሎ የባንክ ቡክ ነው የተከፈተው በተከፈተም ሰዓት ላይ እስከ ሶስት መቶ ሺ ብር አካባቢ ድረስ ነው የገባው እና ወዲያውኑ ማለት በሚቻል ደረጃ ወደ አንድ ነጥብ አንድ ሚሊዮን ብር ወንድሞቻችንን ለማግስት ሰብስቧል ከተሰበሰበ በኋላ ደግሞ እነዚህን በሻሸመኔ ደረጃ ችግር የደረሰባቸውን ወንድሞቻችንን እህቶቻችንን ለማገዝ ከሻሸመኔ ካሉ ልጆች ጋራ መነጋገር ነው ምክንያቱም ችግሩን እንደደረሰባቸው ወዲያውኑ ልጆቹ የገቡት ወደ ሻሸመኔ ውስጥ ወደነበሩ የህክምና ተቋማት ነበር ስለዚህ አንደኛ ዞር ቢሉ ስነ አእምሯዊ በሆነ መልኩ ይታደሳሉ በሁለተኛ ደጃ ደግሞ የተሻለ ህክምና ያለውም አዋሳ ነው ስለዚህ ወደ አዋሳ እንዲመጡ መነጋገር ነበረብን ወደ አዋሳ መምጣትም ቀላልም አልነበረም ከየህክምና ጣቢያዎቹ ማውጣት ሪፈር ማጻፍ ይፈልግ ነበረ ለምንድን ነው የሚባሉ ጥያቄዎች ነበሩ ነገር ግን በኋላ እግዚአብሔርም ረድቶን ብዙዎቹ ከሻሸመኔ ወደ አዋሳ መጥተዋል አዋሳ ላይ ሁለት ሆስፒታሎች አላቲዮን ሆስፒታል እና ያኔት ሆስፒታል አነጋግረናቸው ፈቃደኛ ሆነው ምንም ገንዘብ ወዲያውኑ ሳይከፈላቸው የመጡትን አካላት በዱቤ አክመውልናል በዋሳ ደረጃ የታከሙት ከ210 በላይ ሰዎች ናቸው የታከሙት የወጣውን ወጪ ስናየው ነው የደረሰውን ጉዳትም አብረን ምንረዳው አሁን ባለ ደረጃ ከ2 ሚሊዮን ብር በላይ ወጪ ወጥቷል እስካሁን መክፈል የቻል ነው ለነዚህ የህክምና ተቋማት መክፈል ይቻላል ከግማሽ በታች ነው ከአዋሳ ህዝብ የሰበሰብ ነው አንድ ሚሊዮን ብር አለ ይሄ 1.1 ሚሊዮን ብር ቀጥታ ለህክምና ብቻ አይደለም እነዚህ ሰዎች ሲመጡ መብል ያስፈልጋቸዋል ለሚያስተምሟቸው ማረፊያ ያስፈልጋቸዋል እነዚህ ወጪዎች ወጥ ወጪዎች አሉ ለህክምና አካላት የተከፈሉ ወጪዎች አሉ ለመመላለስ ለትራንስፖርት የተከፈሉ ወጪዎች አሉ ባረፉም ሰዓት ላይ አዋሳ ላይ አራት ሰዎች ናቸው ያረፉት በህክምና ሂደት ያንንም ደግሞ የማስተካከል ወጪዎች አሉ እና የነበረው ወጭና የተገኘው ገንዘብ እርስ በርሱ ይመጣጠን አልነበረም ግን ያው ቢሆንም የህክምና ተቋማቱን ምመናን አስተባብረን እንደርሳለን ምንም አይነት የህክምና ኮምፕሮማይዜሽን መኖር የለበትም በሚል ተግባብተን እያከሙልን ነው የሚገኙት በቅርቡ ደግሞ እግዚአብሔር ክብሩን ያደላቸውና የማህበረ ስላሴ ማህበር አባላት የሆኑ ከኢትዮጵያ ውጭ ያሉ ወንድሞቻችን አዋሳ ድረስ መጥተው ለሞቱት ካህን ባለቤት ሁለት 0 ሺ ብር እንደዚሁም ደግሞ በጣም ከፍተኛ ጉዳት የደረሰባቸውና ለእለት ኩርስም የተቸገሩ ሰዎች ላይ ለእነሱም ይሆን 350 ሺ ብር ለህክምናም የሆነን ደግሞ 450 ሺ ብር ድጋፍ አድርገውልናል ከዛ ሲቀጥል ደግሞ አሁን ከትናንትና ወዲያ ደቡብ አፍሪካ የሚገኙ ጥቂት ሰዎች ተሰባስበው ትናንትና ላይ 121 ሺ ብር ገቢ አድርገውልናል ግን እነዚህ ነገሮችም ሲደማመሩ የህክምናውን አይጨርሱም ወጪውን አይሸፍኑ ይሄ ህክምና ወጪ ደግሞ አሁን ባለን ደረጃ በሁለት ሚሊዮን ብር የሚያበቅ አይደለም ምክንያቱም በመመላለስ የሚታከሙ አሉ ተመላላሽ የሆኑ ድምፁ አባታችን እንዳሉት እጃቸው እግራቸው ብዙ አደጋ የደረሰባቸው ስለሆኑ በአንድ ጊዜ ህክምና ብቻ የሚያልቅ አይደለም እና ተመልሰው መምጣት ተመልሰው መታከም ያለባቸው አሉ ከታከሙትና ከገንዘቡ አንጻር ስናየው በቀላሉ መረዳት እንችላለን ለአንድ ሰው እስከ መቶ ሺ ብር እየወጣ ነው የታከሙት ማለት ነው በአማካኝ ስናየው ያ የጉዳቱን መጠን ማየት ይቻላል እነዚህ የታከሙት ናቸው በዋሳ ደረጃ ወዲያውኑ ያገዝ ናቸው ናቸው ግን ያላገዝ ናቸው ያላገዝ ናቸው እንግዲህ ወደፊት ደግሞ የተወሰኑ ይመጣሉ ብለን የምናስባቸው ሰዎች አሉ ያላገዝ ናቸው ይመጣሉ ብለን የምናስበው ምንድን ነው የነበረን ገንዘብና ማሳከም የምንችልበትን ሁኔታ ስናየው እጅግ ስለከበደን ከዚህ በኋላ መቀበል አንችልም የሚል አይነት ንግግር ሻሸመኔ እንዲደርስ አርገናል አቅማችን በላይ ሆኖ ስለነበር ማለት ነው በዛ ምክሪያት አሉ በጣም የባሰባቸው ናቸው ከዚህ በኋላ እንቀበልም ብለን ብንልም የመጡት እንጂ እዛው በወጌሻ ታሽተው ወይም ቤተሰብ የሆነ ነገር እያደረገላቸው የቀሩ እዛም ባሉ ጥቃቅን ህክምና ተቋማት ሄደው የተረዱ ብዙ ናቸው እና በሐዋሳ ደረጃ በዚህ ርቀት እያገዝ ናቸው ናቸው ያለ ነው ከዛም አልፎ ደግሞ አሁን ሙሉ መረጃ እንደ ቤተክርስቲያን ደግሞ እንዲኖረን ከሻሸመኔ ካሉ ኮሚቴዎች ጋር ተነጋግረን አጠቃላይ የጉዳት መጠኑን የሚያሳይ የተጎዱ አካላትን የሚያሳይ እነዚህን የተጎዱ አካላትን ደግሞ መልሶ ለማቋቋም የሚያስፈልገውን ነገር ያንን ደግሞ እያጠና ያለ ኮሚቴ አለ በአራት በአምስት ቀን ጊዜ ውስጥ ጥናቱን ጨርሶ ለቤተክርስቲያን አካላት ይፋ የሚያደርግ ነው የሚሆነው ና በዋሳ ደረጃ በዚህ ደረጃ በሚቻለው መጠን ቀጥታ እየታገዙ ነው የደረሰውን አሰቃቂ ሁኔታ ለመደበቅ ከፍተኛ እንቅስቃሴ እየተደረገ እንደሚገኝ የተለያዩ መረጃዎች የወጡ ይገኛሉ እና በተለይ ቀደም ሲል እርስም ሲያነሱልን ነበረ የሰማታቱ ደም እንዳይታይ እየጠረጉ ምንም አይነት መረጃ እንዳይገኝ እየተደረገ ያለበት ሁኔታ አስተውልና ና እንዳሁን ጉዳይ አጽኖት ቢሰጡት በሚል ነው ድጋሚ ይህን ጥያቄ ለማንሳት የወደድኩትኝና እንዴት ይመለከቱታል ጥሩ ጥያቄ ነው ደስ የሚለው ምንድን ነው ዛሬ የሀአንደኛው ክፍለ ዘመን ነው ማንኛውም ሰው አንዱ በቀላሉ ላይቭ የሚያስተላልፍበት ጊዜ ነው የተሰራው ስራ በሙሉ በሚባል ደረጃ ባይሆንም በየሰው ለሰው እይታ በቅቷል በአንድም በሌላ እንደተባለው አሁን እንዳነሳሽው ጥያቄውን ግን አሁን ይህ ጉዳይ እየተፈጸመው ሻሸመኔ ደብረ ዝባሃት ቅዱስ ሚካኤል ቤተ ላይ ነው እዚያ ላይ ሆኖ የሆነ ካፌ ያለ ነው እንደሰማሁት እዚያ ላይ ሆኖ ነው የሚተኩሱት እንግዲህ ጥይት ዝም ብሎ ያርፍ ወይ ሰው ላይ ያርፋል ወይ ግርግዳ ላይ ያርፋል ወይ በር ላይ ያርፋል በር ይሰብራል መስኮት ይሰብራል ይሄ ሁሉ ሁኗል ሰውን ከመጉዳትና አንትን ከማለትም በማሻገር መስኮቶቹን የሚሰባበር በተለይ የቤተ መቅደሱ እንዳለ እንደተሰባበረ እንዳልነበረ እንደሆነ ነው መረጃው ያለኝ ይሄ የተፈጠረውን ነገር አንድ ቅድም እንደተባለው የሰውን ደም ለማጽዳት ግን ሽታው በጣም ያስቸግራቸው ነበረ ይባላል እሁዱን ጠዋት በዚ ያሳልፍም ነበር የሰው ደም ስለዚህ ያንን ለማጥፋት ሞክረዋል ግን የሰው ቁስል ተኝቶ ሆስፒታል እንዴት አድርገው ቢመቷቸው ነው ሰውነታቸው ተወጭቆ ተወጭቆ ጭንቅላታቸው ተፈንክቶ በህይወት እያሉ የሞቱት ሙተው ይህን በምን ይደበቃለ አንዱ ሱ ነው እነሱ ለመደበቅ አሻራ እንዳይኖር ለማድረግ ጥረት እያደረጉ እንዳሉ ሰምቻለ አንዱ ነው በሁለተኛ ደረጃ ደግሞ ውስጥ ያለው ህዝብ ብሬንና ምንድን ነው የሚባለው ሌላው መሳሪያ እንደዚህ መሳሪያ ይዘው ይተኩሱ ነበረ የሚባል ኢንፎርሜሽን የተሰጣቸው እኔ ከእያንዳንዳቸው ጥብቅ ያለው የለም እንደዚህ አይነት ነገር ይህንን የሚያዋሩ ሰዎች በሚዲያም ሰምቻለው እንደዚህ ለማዞር የተፈለገ ይሄ ፈጽሞ ውሸት ነው ባዶጁን የገባ ህዝብ ነው ቤተ ክርስቲያኑን ለመጠበቅ የገባ ህዝብ ነው እጁ ያጨበጭብ ነበረ አንደበቱ ልሊል ነበረ ይዘምር ነበረ እንጂ ከዚያ ውጭ ምንም እዚያ በተሰበሰበው ህዝብ ላይ እስካለ ካህን የሆነው መስቀል እጁ ላይ ነበር እንጂ ሌላ ነገር የለም ሴቶች ላይ ቦርሳቸውን ካልሆነ በስተቀር ሌላ መሳሪያ ስለት ነገር የሚሆን መሳሪያ የሚሆን እንደለለ ነው እኔ የሚዋሩ ሰዎች በሚዲያ ነበረ ወይ ብዬ ጠይቂያቸዋለሁ ሆስፒታል የታመሙትም ልጆች እንደው መሳሪያ ይዛችሁ ገብታችሁ ነበር አረ በፍጹም ምንም ነገር ይዘነው የገባን የለ እነሱ ግን መሳሪያ ይዘው እንደገቡ አድርገው ጉዳውን ኬዛቸውን የነሱን በደል ወደ ህዝቡ ለማዞር የሚደረግ ነገር አለ እሱ ትክክል አለ የሚያስፈልገው በእምነት ጥፋትን አምኖ ይቅርታ ማለት ነው ለሀገሪቱም ለህዝቡም ሆዱን የሚያቀራርበው ይሄ ነው አለበለዚያ የባሰ ደግሞ ሌላ ቁስል ነው ይሄ ደግሞ በሁለተኛ ደረጃ በሚካኤል ቤተክርስቲያን ውስጥ አመት ባል ሲደረግ በሬ ይታረዳል በሬ ስደረግ እንደዚህ ቢለዋዎች ምኖች የከብት ማረጃ ተብሎ የሚቀመጥ ያንን ሰብስበው አውጥተው በዚህ ሊወጉን ነበረ ሊገሉን የነበረው መሳሪያ ይሄ ነው ለማለት የሞከሩበት ሁሉ ሁኔታ አለ አንዴ ይሄ ፈጽሞ ይህንን ማጣራትና ማየት ይቻላል እነሱ ባሉት እነሱ ስላሉት የሚሆን ነገር በፍጹም የለም የሰውን ደም ደሞ የሞተው ሰው ነው የገደሉት ሰው ነው ያቆሰሉት ሰው ነው ዊልቸር ላይ እድሜ ልኩን እንዲገፋ ያደረጉት ሰው ነው እና በሰው ህይወት ላይ መቀለድ አግባብነት አለው እያላም ነው ጣራ ላይ ሆነው የጨፈጨፉት እነሱ ናቸው ይህንን ማንም ሊወስድላቸው አይችልም ይሄ ታሪክ የራሳቸው ታሪክ ነው። የራሳቸው ታሪክ የመንግስት አካላት እዚያ ያለው የዞኑ መንግስት ባለስልጣንና የክልሉ ልዩ ዞን እዳ ነው ሄዳ እነሱ ናቸው የጨፈጨፏቸው በሁለተኛ በሁለተኛ ደረጃ ደግሞ የታሰሩትን ሰዎች የታሰሩት ሰዎች ላይ ደግሞ ይሄዱ ጥፋቱ የሞቱትንም ሰዎች የወደመውን ንብረትን እኛለን ሀላፊነቱን ውሰዱና ፈርማችሁ ውጡ እያሉ እንደሚነግሯቸው እንደሚያታሏቸው እንደሚያባብሏቸው ሰምቻለሁ ይሄ ነገር አግባብ ነው ይሄ አይምሮ ያለው ሰው እንዲሰራሉ ትክክል አይደለም ለመናገር ትክክል አለ ሀንድ ፐርሰንት ከመቶም ፐርሰንት በላይ ሀላፊነቱን የሚወስዱት የዚህ ጥፋት እኔ ቀድሜም ተናግር ያለሁ የሰው ህይወት ቢያልፍ ንብረት ቢወድም ይህን እየተናገርን የማትሰሙት ከሆነ በሙሉ ሀላፊነቱ የራሳችሁ ነው ብዬ ቀድሜን የለሚዲያ ሁሉ ተናግር ያለ ጥሩነቱ ይህም ሁሉ ተናግር ያለ ስለዚህ የራሳቸው ነው የራሳቸው ትዛዝ ተቀበሉ ደበደቡ አስወጡ ህገወጡን ፎቶግራፍ አስነሱ ከዚያ በኋላ ደግሞ አሁን ደግሞ ቤት ለቤት እየሄዱ ቤት ለቤት እንኳን እየሄዱ የምሰማው ምሰማው ቤት ለቤት እየሄዱ ለነሱ ደግሞ ለሞቱ ሰዎች እርዳታ አምጡ ማለት ጀምረዋል በየሰዎች ላይ 10 ሺህ ብር 20 ሺህ ብር 30 ሺህ ብር ጥለን የሚባል አይነት ወሬ ያው የሚጣራ ይጣራ ሆኖ እንደዚህ አይነት ነገር ሁሉ እንደጀመር ሁሉ ሰምቻ አይሆንም መጀመሪያ እንደ ህጉ እንደ ስርዓቱ ቤተክርስቲያን አዘኗን ተዘንበት የማጽናኛ ፕሮግራም እናድርግበት ልጆቻቸው የሞቱባቸውን ሰዎች አይዟችሁ እንበላቸው የሞቱ ሰዎች ላይ እዚያው ጸሎት አድርገን እንውጣ ይሄ አይነት እድሉን ይሄ ነው የሚያቀራርበው እንትኖችን በዚህ ላይ ደግሞ እውነት ለመናገር ካህናትም ሊሆኑ ይችላሉ ምመናንም ሊሆኑ ይችላሉ አብሮ ከእንደዚህ አይነት ጋራ የመተባበር ታሪክ ይወቅሳቸዋል ታሪክ የሚወቅሳቸው ሰዎች አሉ ታሪክ በተሰሳተ መንገድ የሚያቆማቸው ሰዎች አሉ ታሪክ ነገ ላይ ታሪክ በጣም በጥቁር ሳይድ የሚያቆማቸው ሰዎች አሉ ይህንን የሚተባበሩ ሰዎች እንዳሉ አንዳንድ ሰዎች ሰምቻለሁ በወገኖቻችሁ ደም ላይ አትቀልዱ በሞተ ሰው ላይ አትቀልዱ የገደለ ሰው ይቅርታ ይጠይቅ የደበደበ ሰው ይቅርታ ይጠይቅ የይቅርታ ፕሮግራም ያዘጋጅ ለሀገሩም የሚበጀው ይሄ ነው እንጂ ይሄ መረጃ እናጠፋለን ይሄ ቀድሞ ወጥቷል እንዳትሞኙ ቀድሞ ወጥቷል በየሚዲያው በየምኑ በየምኑ ቀድሞ ሄዷል ካርታ ኦርቶዶክሳውያን አሉ እና እርስ በሚመሩት ሀገር ስብከት ላይ እንዲያው እርሱም በእርግጥ እዚህ ቢሆኑም ምናልባት መረጃ ሊለዋወጡ ይችላሉ እና በምን አይነት ሁኔታ ላይ ይገኛሉ ኦርቶዶክሳውያን ነው እስካሁን ድረስ ያው ከትላንት በስቲያ ነው ዜሮ አስር ኬላ ላይ ነው ታስሮ የነበሩት ወደ ዜሮ ስምንት ወደ ትክክለኛው እስር ቤት አሁን ተወስደው ንጽና በጎደላ ቦታ ታስሮ እንደሚገኙ መረጃ እየደረሰኝ ይገኛል እና እስካሁን ድረስ ማቆያ ቦታ ነበሩ ዜሮ ስምንት ከቅዱስ ሚካኤል በታች ባለው ፖለስ ጣቢያ ታስሮ ይገኛሉ ከዱርዬ ጋር ከተለያየ ችግር ከፈጠረው አካል ጋር ታስሮ ይገኛሉ እነዚህ ካይናቶች ናቸው መስቀል በእጃቸው የጨበጡ የኢየሱስ ክርስቶስን ስጋ የፈተቱ ካይናቶች ናቸው እኛ የተማርነው ከአባቶቻችን በእምነት ሳንለያይ ሼክንም በማክበር ፓስቴሮንም በማክበር ክብርን ነው እኛ የተማር ነው ነገ ይሄ ሁሉ አልፎ መተዛዘብ ይመጣል ብሎ በማሰብ ክብር ለሚገባ ክብር ስጥ ያለው ኢየሱስ ክርስቶስ ነው ከአስርቱ ትእዛዛት አንዱ አትግደል ነው ይህንን ከክርስቶስ ጋር ነው እየተጣሉ ያሉት እንጂ ከሰው ጋር እንዳልሆነ መገንዘብም አለባቸው ስለ ሰላም እንግዲህ 299 ጊዜ ተጽፏል በመጽሐፍ ቅዱስ ውስጥ በሀዲስም በብሉም ሲደመር 299 ጊዜ ነው እንግዲህ መንግስት የሚመራውን ህዝብ ሙሴ እናንተ ከምጠፉ እኔን ልጥፋ ነው ያለውና አሁንም መንግስት ለተጨነቀው ህዝብ ሰላም ለናንተ ይሁን ብሎ እንደ ኢየሱስ ክርስቶስ ካልሰበከ አሁንም ጥላችንን እየተጠራጠርን ከመሄድ ወደ ኋላ እንልም ማለት ነው በጣም በስቃይ ነው በተለይ የታሰሩት ጾመነ ነው አሁን አርሲ ነገል ጊዮርጊስ ምግብ ሁሉ እንዳይገባ በራባ እንዲያልቁ ይከላከሉ ነበር አንዳንድ ግራ የተጋቡ ሰዎችም ከነዚህ ጎን በመቆም በራ በለንጋ እንድሞቱ የተደረጉ ነበር ከጊዮርጊስ ቤተክርስቲያን አርሲ ነገሌ ምክንያቱም ምራብ አርሲ ሀገረ ስብከት 13 ወረዳዎች አሉ 120 አብያተ ክርስቲያናት ይገኛሉ እኛ ጠቅላላ በሁሉም ቦታ ግን እንደ አርሲ ነገሌና እንደ የሆነ ቦታ የለም ምን እንደሆነ በሻሸመነ ያለው ምን ማድን እንዳለ አናቅምኛ ግራ ገብቶናል ለፍቶ አዳሪ ጋሪ ገፍቶ የሚያድር ቀንዝራ ሰርቶ የሚያድር ህዝብ የበዛበት የብሔር ብሄረሰቦች ከተማ የፍቅር ከተማ የሆነች ሻሸመኔ ዲሃውም ሀፍታውም ተከባብሮ የሚኖርበት ከተማናት የመንግስት ባለስልጣናትን በእውነት ከዚህ በፊት በነበረን ግንኙነት እጅና ጓንት ሆነን የከተማዊቷን ሰላም አብረን የፖሊስ ልብስ አልለበስንም እንጂ እንደ ፖሊስ ከነሱ ጋር ሆነን ስራ እየሰራን ቆይተናል ምን እንደመጣ ያለዳመና የዘነበ ዝናብ ነው የሆነብን እና በዚህ አይነት ሁኔታ ይገኛሉ አሁንም የመጨረሻ እንደው እግዚአብሔር ክፉ የሰራውም ተጸጽቶ እንደው እንኳን በህልሙም እንኳን ለልጆች የስል እንደው መልካም ነገር ቢያስብ ወደ ህልናው ቢመለስ መልካሙን እንድንሠራ ነው የተፈጠርነውና ወደ መልካም ወደ ሆነው ነገር እንድናስብ እግዚአብሔር በእውነት ጠቅላይ ሚኒስቴሩ ሁለት ሲኖዶስን አንድ አድርገው ባለፈውም እዚህ መጥቶ የወጡትን አባቶች መልሷል አሁንም ቢሆን እንደ ያለ መሰልቸት ወደታች መመራ አስተላልፎ እንደ ስርነቀል የሆነ ስራ እንዲሰራ እኛ እንደ ሃይማኖት አባቶች ምን ምረቴን እንጂ ማአቴን አይደለምና እግዚአብሔር ምረቱን ያምጣልን ነው እንደው ከዚሁ ጋር ግን አያይዘው ቢመልሱልኝ የማስበው በተለይ ኦርቶዶክሳውያኑ እርሶም ከሀጅ አልሁ እንዴሳ ጀምሮ በዛ በሀገር ስብከቶት ላይ የተፈጠረውን ያውቁታል ና ከፍተኛ የሆነ ስነልቦናዊ ቀውስ የደርሰባቸው በኢኮኖሚም የተጎዱበት በስነልቦናም የተጎዱበት ሁኔታ ነበረ አሁን ደግሞ ድጋሚ እንደዚህ አይነት ክስተቶች ሲከሰቱ ደግሞ የበለጠ ኦርቶዶክሳውያኑ አንገት የመድፋት ሁኔታ ሊኖር ይችላል የሚል ሳቢዎች አሉ ና በተለይ መረጃዎችን እንደዚሁ የሚለዋወጡ ከሆነ የኦርቶዶክሳውያኑ ስነ ስነልቦናዊ መንፈሳዊ ሁኔታ ምን ይመስላል እስቲ መረጃዎች አሉት ወይ ያው ሻሸመኔ ሚመናን በእውነት እንደ ናኒያ እንደ ዛሬያ እንደ ሚሳኤል ከእሳት ያመለጡ ናቸው ከሞት በኋላ ህይወት እንዳለ ስለምረዱ ምንም አይደለም ጠዋት ነው ሁለት ሰዎች ወደ አሁኑ ሲሞቱ እንዲሁም እልል እያሉ ነው ወደ ቤተ የገቡት እንጂ ወደኋላ የተመለሰ ሚመናን የለም እና እንደው ክርስትናን በህይወት የተረጎሙ ሚመናን ስላሉ አሁንም ተስፋ ቆርጦ በመፍራት ከእምነታቸው ወደ ኋላ ይላሉ ብለን አናስብም አሁንም እኛ የምንመካ በእግዚአብሔር ነው ያሉ ይዘምራሉ ምንም መጻሕፍቶች ናቸው ሻሸመኔ የሚመናል ለዓለም ህዝብ ይህንን ሚዲያ በውጭ ሀገርም በሀገር ውስጥ ሆነናችሁ የምትከታተሉ ሻሸመኔ የሚመናል ወርቆች ናቸው በደማቸው ነው እንግዲህ ክርስትናቸውን እየመሰከሩ ያሉትና እንዲሁ ክርስትና አልጋ በአልጋ አይደለም ዋጋ የከፈለልን ክርስቶስ ዋጋ ይሰጠናል ብለው በእምነታቸው በመጽናት አሁንም የመንግስትን ሁኔታ ከላይ ሰላም ይወርዳል የምል እንጂ የተወለዱት እዛ ነው ያደጉት ዛ ነው ከሻሸመኔ ውስጥ ውጭ ሌላ ሀገር የላቸውም ተሰማምቶ ነታቸው እንዳሉ ግብር የሚገብሩ ወደ ኋላ የማይሉ አንገታቸውን ደፍቶ የምኖሩ የሚመናን ናቸው እዛ ያሉት ወጣቶችም ስንጠራ የሚመጡ ስንልካቸው የሚላኩ የቤተ ክርስቲያን አምባሳደሮች ናቸው ብለን ነው እኛ እና ያለው ኢንፎርሜሽን ይሄ ነው እዛ ሄጄ ባይኔ አይቼ በጄ ዳብሼ ለወደፊት ያው ሰላሙ ከወረደ በኋላ በሌላ ፕሮግራም እንገናኛለን ያለኝ ሀሳብ ይሄ ይሄን ይመስላል አባታችን በተለይ የተፈቱትን የታሰሩትን ከማስፈታት ወንጀለኞችን ደግሞ ገዳዮቻችንን ለህግ አሳልፈው ከመስጠትና የህግ አካላት እርምጃ እንዲወስድባቸው ከማድረግ አንጻር እንደው እንደ ሀገር ስከቱት እየሰሩት ያሉት እንቅስቃሴ አለ ወይ ለአባቶቻችን ያሳውቁበት ሁኔታ አለ ወይ ጥሩ ጥያቄ ነው የታሰሩትን አስመልክቶ እንግዲህ የታሰሩት እንደሚታወቀው በአዲስ አበባ ሁሉ ብዙ ልጆች ታስረው ነበረ በየቦታው ታስረዋል አሁን እነዚህ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ና ቅዱስ ዩኖዶስ ዋና ጸሀፊ ጽቡን አብርሃም ጽቡነ ጴጥሮስ ከመንግስት ባለስልጣናት ጋር ስለዚህ ስለታሰሩ ሰዎች ውይይት አድርገዋል በመጀመሪያም ላይ እኛ ምህደን በነበርንበት ሰአት ላይ እየታየ እንደሚፈቱ ተነግሮ ነበር አሁን ባለው ሰዓት ደግሞ እንደዚህ ይሄንን ስለተናገሩኛም ደግሞ የምራብ የብጹዓው ነንጦን ሳገረ ስብከት ምራብ አራርጌ መሰለኝ የምራብ አራርጌም እንደዚሁ ተሰደው ነው ያሉት ሰራተኞቻቸው እዚህ ነው ያሉት የምራብ አሩሲም እዚህ ያሉት አሁን ትናንትና ይህንን ነገር አገረ ስብከቱም እንዲከፈት የታሰሩትም እንዲፈታ ምንድን ነው ማድረግ ያለብን ብለን ጠይቀን ስለነበረ ብጹዋሙን አብርሃም ሁለቱን የሀገረ ስብከት ሰራተኞች እኔም ብጽቡነ እንጦንስንም ሰብስበው ነበረ ሰብስበው ያሉን ያው ትእዛዝ ተሰጥቷል ከከፍተኛ ከመንግስት ባለስልጣን እንዲፈቱ ስልጣን ተሰጥቷል ትእዛዝ ተሰጥቷል ትላስተላልፏል ወደ ታይ እስከሚወርድ ድረስ ሁለት ሶስት ቀን እንጠብቅ ይሄ ትእዛዝ ተሰጥቷል በሚል ተስፋችን አሁን እሱ ነው ትእዛዝ ከተሰጠ በጅማም ያሉት የተወሰኑ እንደተፈቱ ሰምተናል በዚህም በአዲስ አበባ ያሉት እንደተፈቱ ሰምተናል እኛም ደግሞ በምራባ ሩሲ ያሉት እንደሚፈቱ ተስፋ እናደረጋለን የምንጠብቀውም እሱን ነው ከገዳዮች አንጻር ነው አንድ ጊዜ አሁነ ቄርሎስ ምናሉ አሉ ቅዱስ ሲኖሎስ ላይ ነገሩ ግራ የተጋባ ስለሆነ ለመግለጽ ፈልገው የገደለው ባልሽ የሞተው ወንድምሽ አዘንሽ ቅጣጣ ከቤትሽ አልወጣ ብለው ሲናገሙት ዚ ይለኛል እና ሁን ማን ነው በአሁኑ ሰዓት እዚያ እንትና ላይስ ሻሸመኒ ላይስ እነሱን ለመቆም ለመክሰስ የሚቆም ዳኛ ማን ነው ዳኛው ማን ላይሰንሱን ይቀማል ሚዲያት ላይ ላይሰንሱን ይቀማል ፈትህ እኮ የሌለበት ፍትህ እኮ የተዳፈነበት እኮ የሚባል ነገር እኮ በቃ እውነት የሚባል ነገር እንዲህ ተጠቅልላ ቆሻሻ ውስጥ የተጨመረችበት ጊዜና ሰዓት እኮ ፈት ባለለበት ዳኛውም ፖሊሱ ምንም አንድ ወነበሳ ላይ ፈትህ ከየት ይምጣ ፍትህ እንግዲህ ከእግዚአብሔር ነው እንጂ ይህንንም ስንል ደግሞ እነዚህ ሰዎች አይከሰሱም ማለት አይደለም አይከሰሱም ማለት አይደለም በአግባቡ በህጉ ፍትህ የሚያውቅ ካለ በጉልበት መችም ሰው አይገዛም። በግና ከብትም አይነዳም በጉልበት እንኳን በሰው እና ሰው ምንድን ነው የሚባለው ልብ ካዘዘው ንጉስ ካዘዘው ልብ ያዘዘው የሚባል አባባላል ሰው በፍቅር ሲታዘዝ በፍቅር ሲሆን ነው እንጂ በተጽኖ የሚደረግ ነገር በምንም ተአምር የትም ያደርስ አሁን በእውነት ላይ ተመስርቶ በፍቅር ላይ ተመስርቶ በምን ላይ ተመስርቶ ሳይሆን ጎጣዊ አረም የበዛበትና ጎጣዊ ክልላዊ ነገር የበዛበት ስለሆነ ኢትዮጵያዊውን ያለም አቀፍ አይነት ነገር የሚታይበት እውነት የጠፋበት ፍት የጠፋበት ዳኝነት የጠፋበት ወዴት ኪዶ መፍትሄ እንደሚገኝ የማይቻልበት ወቅት ሰዓት ላይ ነው አንደኛው ክፍለ ዘመን ላይ በሀያ አንደኛው ክፍለ ዘመን እንግዲህ በዚህ ሀገር ላይ ታሪክ ስንሰማ ዛፍ ቁጭ ብለው ሰዎች የተጣሉትን አስታርቀው ይልካሉ እየተባለ ታሪክ ያለው ሀገር ነው ሌላው ባይቀር የሃይማኖት አባቶች አሉ የሀገር ሽማግሌዎች አሉ ምሁራን አሉ የት እነሱ ሁሉ ጠፍተዋል እኮ የሉም እውነት በለለበት ሰዓት ሁሉም አድራሻ የለው አድራሻ ፍት በለለበት ጊዜ አድራሻ ያለው በሀያ አንደኛው ክፍለ ዘመን ሰው ወደ ሌላ ዓለም ለመሄድ ወደ ሌላ ግኝት በሚመራመርበት ሰዓት እታች ወርደን እንደገና ወደ ሁለት መቶ ዓመት ተመልሰን ሌላ ታሪክ እየተረክን ዛሬ ላይ በማደግ በመማር በመመራመርና ወደተሻለ ወደ ተሻለ ደረጃ በመሄድ ፈንታ ወንድም ወንድሙን እንደባብ እየቀጠቀጠ የሚገልበት ምንም አይገባኝም እና እነሱ እንደዚህ ወንጀል የፈጸሙ ሰዎች የናቡት የደም አልቀረም ነት ለመናገር እግዚአብሔር የእነዚህን ሰዎች እንትን እግዚአብሔር ራሱ እግዚአብሔር ይሟገታል እግዚአብሔር ራሱ ዳኛ እንኳ ባይቆም መድሃን ያለም ይቆምላቸዋል እና ስለዚህ እኛም በጠቅላይ ቤተ ክነት የተቆቋመ አንድ የህግ አካል አለ ታች ድረስ የሚወርድ ታች ድረስ የሚወርድ ብቻ ሳይሆን በኢንተርናሽናል ደረጃ ነገሮች እንዲያዙ የማድረግ ሀሳቡ እንዳለ ሰምቻለሁ እና ይሄ የህግ አካል ምናልባት እንግዲህ በዚያ ቦታ ላይ ስለሞቱ ሰዎች እንዲሟገቱላቸው ስለሞቱ ሰዎች ወንጀለኞች ወደ ለፍርድ እንዲቀርቡ ለፍትህ እንዲቀርቡ መቼም ያደርጋሉ ብዬ የህግ ምሁራን ስብስብ የተቆቋም አካል ማካላል ያስከታች ድረስ ይወርዳል ያንን እኛ እታች ታች ያለውን መረጃና ማስረጃ መሰብሰብ ነው እነሱ በጠየቁን ጊዜ ያናቀርባለን እኛም ደግሞ ሞክረን ነበር እውነን ለመናገር ማን ነው እዚህ የሚቆምልን አተን እዚህ ዶ የሚቆም ሰው የል በአሁኑ ሰዓት ማን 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 ይገባለው አይ እኔ የህግ ባለቤት ነበር ግን ላይ ሰስየን ቀማልሁንም እንዲህ አይነት ጉድ እንዲህ አይነት ታመር እንዲህ አይነት ዝም ብሎ ወደ ኋላ ወደ ወደ ኋላ በጣም ነው ማዝ ነውና እንዲህ አይነት ፍትህ ምን ላይ ነው ህግ ምን ላይ ነው የሚከበሩ ምን ላይ ነው ተቋም ይ ተቋም በጠራራ ጻይ ተቋም እየፈረሰ እንዴ በመንግስት በልዩ ኃይል እየታጀበ እናንተን እያለ መዋቅር እየፈረሰ ተቋም እየፈረሰ ሌላ ተቋም እየተመሰረተ ያየንበት እኮ ጉድ እኮ ነው ጉድ ነው የተቋቋመው ኮሚቴ እንግዲህ በጠቅላይ ቤተክነትም ኮሚቴ ይቋቋማል ተብሏል ና ይህ በጋራ በአንድነት ሰርቶ ለጥሩ ውጤት ውጤትን ከማምጣት አንጻር ምን ይታሰባል በእናንተ በኩል የሚለውን ነገር ምክንያቱም አዋሳ ና አዲስ አበባ አሁን ጥሩ እንቅስቃሴ ያለ ብሎኛል ብዙ አባታችን ከጠቅላይ ቤተክነቱ ጋር ከሻሸመኒው ጋር እንደዚሁ በተመሳሳይ ሁኔታ የጋራ ስራዎችን ከመስራት አንጻር ምን ይታሰባል የሚለውን ሁለታችሁም አንድ ላይ እና በዛው ደግሞ ምዕመናን ውስጥ ምን ይጠበቅበታል የሚለው ያመሰግናለሁ እንግዲህ በቅድሚያ ይሄ የተቋቋመው ኮሚቴ የተዋቀረው እንዴት እንደሆነ ትንሽ ነገር መግለጫ ብሰጥ ደስ ይለኛል የተዋቀረው ብፁ አባታችን አቡነ በበላይ ሆነው የሚመሩት እና ሁሉም የኮሚቴ አባላት በቤተክርስቲያን መዋቅር ውስጥ ያሉ ሰዎች አይደሉም ሁሉም እኔንም ጨምሮ ማለት ነው ብዙዎቹ በግላቸው የሚንቀሳቀሱ ናቸው ና ፐብሊክ ፊገር የሆኑ ብዙ ሰው የሚያውቃቸው ና በራሳቸው የሚንቀሳቀሱ ናቸው ለምሳሌ ስማቸውን በጠቅስ ደስ ይለኛል ምክንያቱም የኮሚቴው የተዋቀረበት ሁኔታ ስለ ኮሚቴው የሆነ ነገር ስለሚገልጽ ማለት ነው እና ትናንትና ነበር የመጀመሪያውን ስብሰባ ያደረግ ነው በዚህ ስብሰባ ውስጥ ኮሚቴውን ለማዋቀር ተሞክሯል ኮሚቴውን የሚመሩት ሰባኪ ወንጌል ለልሳነ ክርስቶስ ጳውሎስ መልካ ስላሴ የሚባሉ ናቸው መምህር ጳውሎስ ማለት ነው እሳቸው በዋናነት በኮሚቴ ሰብሳቢነት ይመሩታል ምክትላቸው ዶክተር ይታገሱ ዘውዱ የሻሸምኔ ልጅ ነው በዚህ በኛ ማህበር በቅዱስ ሚካኤል ማህበር ውስጥ ያለና ና በዚህን አይነት የማስተባበር ስራው ደግሞ ትንሽ ብዙ ልምድ ያለው ሰው ስለሆነ ነው ሌላው መምህር ሄኖክ ኃይሌ ያለበት እዚህ ውስጥ አሁን ለጊዜው አገር ውስጥ ስለሌለ ነው መምህር ነዋይ ቅድም ብፁ አባታችን ገልጸውታል አሜሪካን ያሉት አሜሪካ ያለውን እርዳታ ያሰባስቡልናል ብለን ከሳቸውም ጋር በቀጣይ ግንኙነታችንን አንጠናክረን የምንቀጥልበት ይሆናል ሌላው አርቲስት ንብረት ገላው ወይም በቅጽል ስም ከሚባለው እሱም የዚህ ኮሚቴ አባል ነው እሱም ኦረዲ ደብዳቤው ደርሶታል በአጋጣሚ ግን በግል ጉዳይ ወደ ጎንደር ሄዶ በዚች ጥቂት ቀናቶች እመለሳለሁ ብሏል ግን ከኛ ጋር አብሮ እየተነጋገረ እየሰራ ነው ያለው ሌሎቹ ቀደም ሲል እንዳልኳችሁ የሻሸምኔ ልጆች ናቸው ይሄ በሀገር ስብከታችን ስር ያለ ኮሚቴ ነው ከላይ ደግሞ በጠቅላይ ቤተክነት የተዋቀረ ሌላ ኮሚቴ አለ አዋሳ ላይ አንድ ኮሚቴ አለ አሁን ቀደም ሲል ሊያቆን እንዳሉት እንደገና ሻሸምኔ ደግሞ ጥናት የሚያደርግልን እንደዚሁ ንዑስ ኮሚቴ አለ ሁሉም ግን በተናበበ መንገድ ነው የምንሄደው አጠቃላይ የባንክ አካውንቱንም የከፈቱት እንዲሁ የኮሚቴው አባላት ናቸው መቶ በመቶ አጠቃላይ ገቢውም በኛው ኮሚቴ ስር ሆኖ ማናቸውም ገቢዎችም ወጪዎችም በዚሁ መንገድ በጋራ በጥናት መልክ የሚከናወን ስለሆነ ምእመናን ድጋፍ በሚያደርጉበት ጊዜ ሙሉ እምነት እንዲያድርባቸው እንፈልጋለን የሚረዱት ገንዘብ መቶ በመቶ ለተጎጂዎች እንደሚደርስ እርግጠኛ እንዲሆኑ እንፈልጋለን እዚህ ኮሚቴ ውስጥ የተመረጡት ሁሉም ሰዎች በግላቸው ተሰሚነት ያላቸው ተቀባይነት ያላቸው ይሄን ነገር በሀላፊነት እስከ መጨረሻው ለማስጌድ ሀላፊነቱ የወሰዱ ስለሆነ በዚህ አጋጣሚ ይሄንን እንድትረዱልን እንፈልጋለን ሌላው ከጠቅላይ ቤተክነት ኮሚቴ ጋርም በቅርብ ቀጠሮ ተይዞልን ልንወያይ ነው በጋራን የምንንቀሳቀሰው ሌሎች እንግዲህ በዩቲዩብ ደረጃ በተለያየ ደረጃ የሚንቀሳቀሱ ኦርቶዶክሳያን ወጣቶች አሉ ከነሱ ጋር እየተነጋገርን ነው በቀጣይ ምናልባት ጎፈንድሚን ለማቋ እንዲሁ ለማደራጀት ሂደቶችን እየሄድን ነው ቃል የገቡልን ብዙ ሰዎች አሉ ስለዚህ በመላው አለም የሚገኙ ኦርቶዶክሳውያን በመጨረሻ ማለት የምፈልገው ይሄ ለቤተ ክርስቲያን ብቻ አይደለም ለሀገር የተከፈለ መስዋዕትነት ነው ብዬ ነው የሚወስደው ምክንያቱም ኦርቶዶክስ ቤተ ክርስቲያን ታርጌት የተደረገችው በእርግጥ በክርስትና ወይም በእምነቷ ብቻ አይደለም በእምነቷ ብቻ አይደለም ይሄ ማንም ህሊና ያለው ሰው በአሁኑ ሰዓት ማወቅ የሚችል መገንዘብ የሚችል ሰው ሁሉ እንደሚረዳው ኢትዮጵያን እንደ ጅማት አስተሳስራ ያለችዋ ኦርቶዶክስ ናት እና ይሄ የመጨረሻው ብለው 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 ሞክረው አቅቷቸው የመጨረሻውን ሙከራ ነው እያደረጉት የመጨረሻው ሙከራ አገሬ ማፍረስ ሂደት ነው ኦርቶዶክስን ወደ ክልልና ወደ ጎሳ ወደ ዘር ወደ ብሄር ከወሰዱ በኋላ ሀገሬ ማፍረስ ሂደት ነው ስለዚህ እኔ ሀላፊነቱ የኦርቶዶክሳውያን ብቻ ነው ብዬ አላምንም ማንኛውም ሀገሩን የሚወድ ዜጋ ሁሉ ለነዚህ ጉዳት ለደረሰባቸው ሰዎች እንደ ዜጋ እንደ ወገንም ሊደግፋቸው ይገባል ብዬ ነው ማምነው ኦርቶዶክሳውያን ግን በቁጥር አንድ ሀላፊነታችን ነው ተመልካቾቻችን የዛሬው የወቅት አንድ መርሃ ግብር የተከታተላችሁትን ይመስል ነበረ ለነበረን የአብርነት ቆይታ ከልብ ማምስገን ቀሪ መርሃ ግብሮች ወደ እናንተ ይቀጥላሉ ይቆየን